ምናልባት ለመጀመሪያ ጊዜ እዚህ መስመር ውስጥ በቀጥታ ስርጭት የምትካፈሉ ካላችሁ የያዕቆብን መልእክት አብረን እየተማርን ነው ያለ ነው። ይሄ አራተኛው ክፍለ ጊዜያችን ነው። እግዚአብሔር በቃሉ የምናገር አምላክ ነው። እግዚአብሔር እያስተማረን ነው። እግዚአብሔር በመንፈሱ እያገለገለን ነው። ስለዚህ ዛሬ የያዕቆብን መልእክት ከምዕራፍ 1 ከቁጥር 19 ጀምሮ እስከ 27 ያለውን አብረን እንካፈላለን። እግዚአብሔር ይመስገን። ሁላችንም የእግዚአብሔርን ቃል የያዕቆብን መልእክት ምዕራፍ 1 ከቁጥር 19 ጀምሮ እስከ 27 ያለውን ካነበብን በኋላ ጸልየን የእግዚአብሔርን ሐሳብ እንከፋፈላለን። እንደዚህ ይላል የጌታ ቃል። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን፤ የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ደግሞ ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስተዋት የሚያይ ሰው ይመስላል፤ ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርንም የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነው ነውርም የሌለው አምልኮ በእግዚአብሔር አብ ዘንድ ይህ ነው፤ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኝ እድፍ ሰውነቱን መጠበቅ ነው። ሃሌሉያ። እንጸልያለን። ጌታ አምላካችን ሆይ፣ እጅግ አድርገን አንተን እንባርካለን፣ እናመሰግናሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ደግሞ ሰላም ብዙ ይሆናል ተብሎ ተጽፏል። እግዚአብሔር ሆይ፣ ሰላማችን የሚበዛው አንተን በሰማንበት አንተን በታዘዝንበት መጠን ነውና ባክን ዛሬ ይህንን ሕያው የሆነውን የአንተን ቃል እንድንሰማ እግዚአብሔር ሆይ እንድናዳምጥ የራሳችን እንድናደርግ ተጠቃሚዎች እንድንሆን እንድትረዳን በኢየሱስ ስም እንጸልያለን። ቃሉንም ደግሞ ላከ ፈወሳቸውም ይላል። ፈውስ ያለው በሕያው እግዚአብሔር ቃል ውስጥ ነው። እግዚአብሔር ሆይ ቃል ተሻግሮ ወደ እኛ እንዲመጣ አቅም እንዲሆነን እግዚአብሔር ሆይ እኔ አሁን የምነግራችሁ ቃል እውነት ነው መንፈስም ነው ተብሎ ተጽፏልና የእግዚአብሔር መንፈስ ወደ እያንዳንዳችን እንዲመጣና እንዲያግዘን በኢየሱስ ስም እንጸልያለን። እኔንም እንድትረዳኝ እግዚአብሔር ሆይ በዚህ ሰዓት ለደካከመው ማንነታችን አቅም የሚሆነው የእግዚአብሔር ቃል ወደ እኛ እንዲመጣ በኢየሱስ ስም እንጸልያለን። ዳንኤል እንደዚህ አለ፣ አሁን አበርትተኸኛል አለ። የሚያበረታ ቃል አለ፣ በድምፅ ውስጥ ኃይል አለ፣ በድምፅ ውስጥ ብርታት አለ። በኢየሱስ ስም በማንኛውም አይነት ሁኔታ በማንኛውም አይነት ፈተና ደክሞን ቢሆን እግዚአብሔር ሆይ አንተ ተናገረን፣ እንበረታለን። ክብሩ ሁሉ ለአንተ ይሁን። ጊዜውን ተረከብ። በኢየሱስ ስም ጸለይን። የእግዚአብሔር የአምላካችን ስም የተባረከ ይሁን። የያዕቆብን መልእክት እየተማርን ነው ያለ ነው። የሚገርማችሁ ባለፉት ሳምንታት ያየነው በዓለም ላይ ስላለን ፈተና መከራ እንዳለ ያዕቆብ ራሱ ይህንን መጽሐፍ የጻፈው በመከራ ውስጥ ላሉ ሰዎች እንደሆነ ተመልክተናል። ለማን ነው የጻፈው? ለተበተኑት፣ ለአስራ ሁለቱ የእስራኤል ነገድ ነው የጻፈው። ለምንድን ነው የተበተኑት? በስደት ምክንያት ከሚያልፉበት ችግር የተነሳ ቄሳር እንጂ ኢየሱስ ጌታ አይደለም ተብለው ለተሰደዱት፣ በእምነታቸው ምክንያት ለተሰደዱት፣ ሀገራቸውን ትተው እንግዶችና መጻተኞች ሆነው በሌላ ሀገር ለሚኖሩ ጥያቄ ላለባቸው ሰዎች ያዕቆብ መልእክቱን እንደጻፈ፣ ይሄ ደግሞ እኛንም የሚመለከተን ላለንበት ሁኔታ መልእክት ያለው እግዚአብሔር ቃል ክፍል እንደሆነ ተመልክተናል።
ሁለት አይነት ፈተናዎችን አብረን ለማየት ሞክረናል። ምዕራፍ 1 ከቁጥር 1 ጀምሮ እስከ 12 በእግዚአብሔር ምክንያት ማለትም እግዚአብሔርን ስላመንን የጌታ ስለሆነን ሐዋርያ ሥራ ምዕራፍ 8 ላይ በስጢፋኖስ መሞት ምክንያት ተበተኑ ይላል። ይሄ በእግዚአብሔር ምክንያት ስለ ስሙ የምንቀበለው ፈተና ነው ማለት ነው። በዚህ መንገድ ስለሚመጣው ፈተና አብረን አይተናል። ይሄ መከራ ከክፍል ወደ ክፍል የሚያሻግር መከራ ነው። ይሄ መከራ ለእድገት የሚመጣ መከራ ነው። ይሄ መከራ እግዚአብሔርን የሚያከብር መከራ እንደሆነ አብረን በትክክል አይተናል። ሁለተኛው ፈተና ግን ባለፈ ሳምንት ያየነው ነው። በስጋ ምኞት ምክንያት የምንፈተነው ፈተና ማለት ነው። ይሄ ከክፍል ወደ ክፍል የሚያሻግር ሳይሆን ወደ ኋላ የሚመልሰን ሩጫችንን የሚያጠፋ ከእግዚአብሔር ሐሳብ ሊያጎድለን የሚመጣ ፈተና ነው ይሄ ፈተና። ስለዚህ ይህንን ፈተና ማሸነፍ መቻል አለባችሁ ነው የሚለው ያዕቆብ። ይህንን ፈተና ብዙ ጊዜ የበሰሉት ክርስቲያኖች ተጽፏል እያሉ እንደ ጌታቸው ተቃውሞ ሲያልፉ፣ ድካም ያለባቸው ሰዎች ደግሞ ሰበብ እንደሚያበዙ ባለፈ ሳምንት አይተናል። ና ሰበብ ያበዛሉ። ከሰበቦቹ ምክንያት ደግሞ አንዱ እግዚአብሔር ራሱ ያውቀዋል። እኔ የአሜሪካ ሀገር እንደምኖር መስሪያ ቤትን እሱ አያውቅም ወይ? እና ከምናሳብብባቸው መንገዶች አንዱ ራሱ እግዚአብሔር እንደሆነ አይተናል። ያዕቆብ ስለዚህ ሲናገር አታሳቡ፣ እግዚአብሔር ማንንም በክፉ አይፈትንም ብሎ ቁጥር 17 ላይ እግዚአብሔር እንዳውም በክፉ ሳይሆን የበጎ ስጦታ ሁሉ ምንጭ ነው ብሎ ሲናገር እናያለን። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። እግዚአብሔር አምላክ ስሙ የተባረከ ይሁን። መለወጥም በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ይወርዳሉ ይላል። እግዚአብሔር የመልካም ፈተና፣ እግዚአብሔር ክብር ያለበት ፈተና፣ እግዚአብሔር የእድገት ፈተና ምክንያት ሊሆን ይችላል እንጂ እግዚአብሔር ማንንም በክፉ አይፈትንም። ስለዚህ አታሳቡ ነው የሚለው። አታሳቡ፣ ሁለት ፈተናዎች አሉ። አንደኛው መልካም ፈተና ነው። እግዚአብሔር አብርሃምን ፈተነው እንደሚል፣ ሁለተኛው በስጋ ምኞቶቻችን የምንፈተነው ነው። ይሄ ከሰይጣን ነው። መቃወም መቻል አለብን ነው የሚለው እግዚአብሔር ቃል። እግዚአብሔር ግን ማንንም በክፉ አይፈትንም። ከዛ በኋላ እግዚአብሔር እኮ የበጎ ስጦታ ምንጭ ነው ይላቸዋል። አንዱ እግዚአብሔር በበጎነት የሰጠን ምንድን ነው ብትሉ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። አንዱ የእግዚአብሔር በረከት፣ አንዱ የእግዚአብሔር ስጦታ፣ አንዱ የእግዚአብሔር መልካምነት የምናየው በማንነታችን ነው። እኛ እኮ የእግዚአብሔር ልጆች ነን ብለን ስንጠራ ከእኛ መልካም ስራ አይደለም። ይሄ የእግዚአብሔር በጎ ስጦታ ነው። እግዚአብሔር ስሙ የተባረከ ይሁን። በእውነት ቃል አስቦ እግዚአብሔር ወለደን። እግዚአብሔርን ስለ ደህንነታችን እናመሰግናለን። እግዚአብሔር አባታችን ነው ብለን መናገር እንድንችል እግዚአብሔር የራሱ ስላደረገን ወደ ራሱ ስለጠራን፣ ሃሌሉያ፣ የእግዚአብሔር ልጆች ነን። መንፈሳችን ደግሞ ይመሰክርልናል። ክብር ሁሉ ለጌታ ይሁን። ስለ ባለፉት እንግዲህ ይህን ያህል ካልን፣ ዛሬ የምናየው ክፍል ተግባራዊ ክርስቲያን ቃሉን ይወዳል የሚል ነው። እውነት በመልካም ስራ እምነታችንን መግለጥ የምንችለው ይህንን የህይወት ቃል በወደድን መጠን እንደሆነ ያዕቆብ ይነግራቸዋል። ስራ ያለው እምነት ያለው ክርስቲያን ቃሉን ይወዳል። ዋው! እግዚአብሔር የተባረከ ይሁን። በቃ ለቃሉ ያለን አፕታይት የማን እንደሆን የብስለታችንን ልክ ይለካል ለማለት ያህል ነው። እምነቱን በመልካም አናናሩ የሚያሳይ ክርስቲያን የግድ ቃሉን መውደድ አለበት። ምክንያቱም ይሄ ቃል ነው እኛ ውስጥ እየገባ አቅምና ጉልበት የሚሰጠን። ና የያዕቆብ መልእክትን ከምዕራፍ 1 ጀምሮ 18 እስከ 24 ስናይ ስንት ጊዜ የእግዚአብሔር ቃል እንደተጠቀሰ እንድታዩ ፈልጋለሁ። 1 18 ላይ የእውነት ቃል ይለዋል። የእውነት ቃል ምዕራፍ 1 ቁጥር 21 ላይ ነፍሳችሁን ሊያድን የሚችል ቃል ይላል። የሚያድን ቃል። ምዕራፍ 1 ቁጥር 21 ላይ ደግሞ ቃሉን የምታደርጉ ሁኑ ይላል።
ቁጥር 22 ላይ ደግሞ ቃሉ መስተዋት ነው ይለዋል። ቁጥር 24 ላይ ደግሞ ቃሉ ነጻ የሚያወጣ ቃል ነው ይላል። እዛው 24 ላይ ደግሞ ቃሉ ፍጹም ነው ይላል። እግዚአብሔር የተባረከ ይሁን። ሃሌሉያ። ይሄ የእግዚአብሔር ቃል በውስጡ ምን እንደያዘ ያዕቆብ በአጭር ክፍል ይህንን ያህል ይነግረናል። በየትኛውም የህይወት ፈተና ውስጥ ሊያቆመን በድል ሊያሻግረን የሚችል ማንነት ያለው በእግዚአብሔር ቃል ውስጥ ነው። ክብር ሁሉ ለጌታ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ላይ የእግዚአብሔር ቃል በሰው ህይወት ውስጥ ስለሚሰራው ነገር ሲናገር የእግዚአብሔር ሰው ፍጹምና ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ደግሞ ለማቅናት፣ በጽድቅ ላለው ምክር ይጠቅማል ይላል። ፍጹምነት፣ መንፈሳዊ ብስለት፣ የእግዚአብሔር ሰዎች መሆን የሁላችንም ፍላጎት ነው ብዬ አምናለሁ። ግን ምን ያህል ብንመኝ፣ ምን ያህል ብንፈልግ ከዚህ ቃል ውጪ ወደዛ ሊያደርሰን የሚችል ሌላ ምንም ነገር የለም። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ የበረታ እንዲሆን ሊያደርግ የሚችል ይሄ የእግዚአብሔር ቃል ነው። ስለዚህ ስለ እግዚአብሔር ቃል ዛሬ ሶስት ነገር ላካፍላችሁ ፈልጋለሁ። ከያዕቆብ መልእክት ውስጥ የወጡ ሶስት ነገሮችን በቀረው ጊዜ አብረን እናያለን። ያዕቆብ ምንድን ነው የሚለው? የመጀመሪያው ነገር ቃሉን ስሙት ነው የሚለው። ቃሉን ስሙ። ሁለተኛው ደግሞ ቃሉን ተቀበሉ። ሶስተኛው ደግሞ ቃሉን አድርጉ ነው የሚለው። እነዚህን ሶስት ነገር አብረን እናያለን። ቃሉን ስሙ፣ ቃሉን ተቀበሉ፣ ቃሉን ደግሞ አድርጉ። የመጀመሪያውን እንመለከታለን። ቃሉን መስማት። ያዕቆብ አድማጮቹን ወይም የሚጽፍላቸውን በመከራ ውስጥ ያሉትን የተበተኑትን እነዚህን 12ቱን የእስራኤል ነገድ አማኞችን ክርስቲያኖችን በብዙ ነገር ውስጥ ለሚያልፉ ሰዎች የሚላቸው ይኸውላችሁ፣ ልምከራችሁ፣ ቃሉን ስሙ ነው የሚላቸው። ምዕራፍ 1 ቁጥር 19 ላይ ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር ደግሞ የዘገየ ለቁጣ የዘገየ ይሁን፣ የሰው ቁጣ እግዚአብሔርን ጽድቅ አይሰራም ይላል። ያለንበት ዘመን ምን አይነት ዘመን ነው ቢባል የኢንፎርሜሽን ኤክስፕሎዥን ያለበት ዘመን ነው። በአንድ ቀን ውስጥ 150 ቢሊዮን ኢሜሎች ይወጣሉ ነው የሚባለው። አስቡት ይህንን ነገር። በዓለም ላይ ያለው የህዝብ ቁጥር በጣም ጣራው ቢበዛ 8 ቢሊዮን ነው። ምናልባት 7.5 ቢሊዮን ሊሆን ይችላል፣ ግን አብዙትና 8 ቢሊዮን በሉ። በአንድ ቀን የሚጻፈው ኢሜይል ግን ሰዎች የሚላላኩት ኢሜይል 150 ቢሊዮን ኢሜሎች ማለት ነው። ምን ማለት ነው? ኮምፒውተር የሌለው በጣም ብዙ ሰዎች አሉ። ከዓለም ህዝብ ቁጥር 20% የሚበልጡ ኢሜሎች በየቀኑ ያው ይንሸራሸራሉ ማለት ነው። በየቀኑ በዓለማችን 7000 አዳዲስ መጽሐፍቶች ይታተማሉ። በቀን ነው የምላችሁ። ያዕቆብ በመልእክቱ በጻፈላቸው ሰዎችና በእኛ መካከል ያለውን ክፍተት በጣም አድርጋችሁ እንድታዩ እፈልጋለሁ። ያዕቆብ መልእክቱን ሲጽፍ እንደ ዛሬ ኢንፎርሜሽን ወይም ደግሞ የተለያዩ ሐሳቦች አይንሸራሸሩም ነበረ በነዛ ጊዜ። በነገራችን ላይ አብርሃም የኖረበትን ኑሮ ስታዩ፣ ከእሱ በኋላ ልጁ ይስሐቅ የኖረበትን ኑሮ ስታዩ፣ ቀጥሎ ደግሞ ያዕቆብ የኖረበትን ስታዩ ይህን ያህል ክፍተት የለም በመካከላቸው። ተመሳሳይ ቤት ውስጥ ነው የሚኖሩት፣ ተመሳሳይ ምግብ ነው የሚበሉት፣ ተመሳሳይ ሀገር ውስጥ ነው የኖሩት። ባህላቸው፣ እውቀታቸው ሁሉም ተቀራራቢ ነው። በነዛ ጊዜያቶች ሲታሰብ የዛሬ 2000 ዓመት ወደ ኋላ ስንመለስ ኢንፎርሜሽኖች፣ ሀሳቦች እጥፍ የሚሆኑት በ1500 ዘመን መካከል ነው ይባላል። ማለት አዲስ ሀሳብ መጥቶ የድሮውን አናውቅም ለማለት 1500 ዓመታት ይፈልጋል። ታውቃላችሁ እና እናንተ አሁን ያለንበት ዘመን ውስጥ በአንድ ዓመት ውስጥ በድሮ ጊዜ 1500 ዓመት የሚፈጅ ሀሳቦች ወይም ደግሞ ኢንፎርሜሽኖች
በአንድ አመት ውስጥ ሁለት ጥፍ ይሆናሉ ማለት ነው። በጣም ነገሮች እየፈጠኑ ያሉበት ጊዜ ነው። እስቲ ያሉንን የኢንፎርሜሽን አፕስ ተመልከቱ። ስማርት ስልኮቻችን ላይ ምን ያህል አፕ ነው የጫነው? ለምሳሌ ለዜና ራሱን የቻለ አፕሊኬሽን አለን። ኤክሰርሳይዝ የሚያሰሩን ወይም ደግሞ ዛሬ ብዙ ሄደሃል ዛሬ ተኝተሃል የሚሉ የስፖርት አፖች አሉ። የሙዚቃ ለብቻ ነው፣ የቪዲዮ ለብቻ ነው። እና እንደዛውም ደግሞ የመጽሐፍ ቅዱስ አፕሊኬሽኖች ደግሞ ብዙ አሉ። ኮመንተሪዎች አሉ። መስማት ትፈልጋላችሁ፣ ማንበብ ትፈልጋላችሁ የሚሉ አፕሊኬሽኖች ብዙ አሉ። የሰባኪዎች ብዛት፣ የእግዚአብሔር ቃል ብዛት። ከየት ነው የምትፈልጉት? ከአፍሪካ ነው ሰባኪ የምትፈልጉት? ከኢትዮጵያ ነው? ከአሜሪካ ነው? ከቤተ ክርስቲያናችሁ ነው? ወይስ ከማን ነው መስማት የምትፈልጉት የሚሉ አፕሊኬሽኖች በጣም ብዙ አሉ። ምንም ችግር የለውም። ኢንፎርሜሽን ያዕቆብ መልእክቱን በጻፈላቸውና በእኛ መካከል ያለውን ክፍተት ስታዩ ግን ያለውን ስፋት ስታዩ እነሱ እኮ እንኳን ይሄ ሁሉ ኢንፎርሜሽን ኖሯቸው ቀርቶ መጽሐፍ ቅዱስ አልነበራቸውም። ወንጌላት አልተጻፉም በዛን ጊዜ፣ ወይም ተጽፈዋል አላለቁም በዛን ጊዜ። ያዕቆብ መልእክት የመጀመሪያ የአዲስ ኪዳን መጽሐፍ ነው። ግን ትልቁ ጥያቄ ያ አይደለም ከእኛና በእኛና በእነሱ መካከል ማን ነው በደንብ መስማት የምችለው? ቃሉን የምትሰሙ ሁኑ ስለምል ማን ነው የሚሰማው? ዛሬ የፈለገ ኢንፎርሜሽን ብኖረን ሰምተናል ለማለት በጣም ያስቸግራል። 1000 ኢሜል ብናነ ምን እንዳነበብን የማናውቅበት ጊዜ አለ። ብዙ ስብከቶችን ሰምተን ምንድን ነው የሰማችሁት ቢባል የማናውቅበት ጊዜ አለ። እኔ እንኳን አሁን እዚህ የምናገረውን ነገር ዛሬ ማታ ፓስተር ዛሬ ምንድን ነው የተናገረው ቢባል እማናስታውስ ብዙዎቻችንን። ለምን? መልሱን ያዕቆብ ነግረናል። ለመስማት የፈጠንን ስላልሆንን ነው። ለመናገር ነው እንጂ ለመስማት በፍጹም ፈጣኖች አይደለንም። የሚገርማችሁ ይሄ ፍጠኑ የሚለው ቃል በጣም በጣም መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 20 ላይ ጌታ ኢየሱስ ክርስቶስ ተነስቷል፣ መቃብሩ ባዶ ነው ሲባሉ ሁለት ሰዎች አብረው ሮጡ፣ ጴጥሮስና ዮሐንስ። እና መጀመሪያ ሮጦ እዛ የደረሰው ዮሐንስ ነው። ዮሐንስ ደረሰና መቃብሩን ክፍት መሆኑን አይቶ ነገር ግን አልገባም። ጴጥሮስ ግን እየሮጠ መጥቶ በፍጥነት ገባ ይላል። ያ ፈጣን የመሆን ሀሳብ ያለው ከዛ ጋር የተያያዘ ነው። መስማት አንድ ነገር ነው። ፈጥኖ መስማት አንድ ነገር ነው። ስራ እየሰራን መስማት አንድ ነገር ነው። ተዘጋጅተን ግን እግዚአብሔር ዛሬ በቤተ ክርስቲያናችን በኩል፣ በአገልጋያችን በኩል፣ በፓስተራችን በኩል የእግዚአብሔር ቃል ዛሬ ወደኛ ይመጣልና ልዘጋጅና ልስማ ማለት ሁለት የተለያየ ነገር ነው። ፈጥኖ መስማት ኖ። እኛ አሁን የምንችለው ፈጥኖ መናገር ነው። ስለ ሁሉ ነገር ሀሳቦች አሉን። ሀሳብ መስጠት የማንችልበት ምንም አይነት እንደው ዲስፕሊን የለም ማለት ይቻላል። በሁሉ አቅጣጫ ፖለቲካ ከተፈለገ አለ፣ ሃይማኖትም ከተፈለገ ሀሳብ አለኝ፣ የኢኮኖሚ ጉዳይ፣ የኢትዮጵያ ሀሳብ፣ የአሜሪካ ፖለቲካ ሀሳብ አለኝ። እና መናገር ነው የሚቀናን እንጂ ፈጥነን እንናገራለን እንጂ ፈጥነን አንሰማም። ዛሬ እግዚአብሔር በእውነት ይርዳን። ምሳሌ ምዕራፍ 10 ቁጥር 19 ላይ በቃል ብዛት ብዙ ኃጢአት ሳይኖር አይቀርምና ከንፈሩን የሚገታ ግን አስተዋይ ነው ይላል። ከዚህም የሚል ሰው አስተዋይ ነው። ይሄ ትልቅ ዲሲፕሊን ነው፣ ትልቅ መንፈሳዊ ዲሲፕሊን ነው። ዝም ማለት አንድ ሰው ገዳም ለመግባት ፈለገና ከዛ በኋላ መጀመሪያ ገዳሙ ውስጥ የነበረው ሰውየው ሲመጣ የነገረው ነገር ከዚህ ጊዜ ጀምሮ ለአንድ አመት ምንም ነገር እንዳትናገራለሁ፣ ካለንበት ሁኔታ ወጥተን እግዚአብሔርን እንድንሰማ ከፈለግን እስቲ በዚህ ቀን ዝም ልበልና ልዋል እንበል። አስቸጋሪ ፈተና ነው። ለምን ዝም ባልን ቁጥር መስማት እንችላለን። እና ሰው ሁሉ ለመስማት የፈጠነ ይሁን። ምሳሌ 17:28 ላይ እንደዚህ ይላል። ይቅርታ፣ ምሳሌ 29:20 ላይ በቃል የሚቸኩል ሰው ብታይ ከእርሱ ይልቅ ለሰነፍ ተስፋ አለው ይላል። ይገርማል።
እዚህ ጋር ምን ችግር እንዳለ ታውቃላችሁ? ችግሩ ቃሉ ጋር አይደለም። ችግሩ እኛ ጋር ነው ያለው። ችግሩ እኔ ጋር ነው ያለው። ቾኩሎ ከምናገር ሰው ይልቅ ለሰነፍ ሰው ተስፋ አለው። ምሳሌ 17:28 ሰነፍ ዝም ብል ጠቢብ ሆኖ ይቆጠራል፣ ከንፈሩን የሚቆልፍ ባለ አእምሮ ነው ይባላል ይላል። ምን እያስተማረን ነው እግዚአብሔር? አረ ባካችሁ፣ እኔ የሰጠኋችሁ ሁለት ጆሮ እንጂ ሁለት አፍ አይደለም። ስለዚህ አንድ አፍ የሰጠኋችሁ አስባችሁ አንድ እንድትናገሩ ነው። ሁለት ጆሮ የሰጠኋችሁ ግን በደንብ እንድትሰሙ ነው። ስለዚህ ፈጥናችሁ ስሙ እንጂ ፈጥናችሁ አትናገሩ፣ ዝም በሉ እያለን ነው ያለው እግዚአብሔር። ለመስማት ፍጠኑ ነው ያልኩት። ፓስተር ግን ማንን ነው የምንሰማው? እውነቱን ለመናገር ሰዎችን መስማት አለብን። እንደምናስበው ከሰው ሁሉ በላይ እኛ እውቀት አለን ማለት አይደለም። ስለዚህ ሌላ ሰው እድል ስጡ። በመስማት ነው ጥበብ የሚመጣው። ስለዚህ ከሰውን ከመስማት ነው የምንጀምረው። ነገር ግን ከሰው በላይ አሁን ያዕቆብ እዚህ መጽሐፍ ላይ ጻፈው እግዚአብሔርን ስሙት፣ ቃሉን ስሙ ነው የምለው። ሳሙኤል ትንሽ ልጅ ሆኖ የእግዚአብሔር ቃል ወይም ደግሞ ራእይ ብርቅ በነበረበት ጊዜ ወጣት ነው። ሳሙኤል ሳሙኤል የሚል ድምፅ ወደ እሱ ይመጣ ነበረ። ሳሙኤል ልጅ ስለነበረ ወደ ኤሊ ሄዶ ጠራኸኝ ወይ ይለዋል። ከአንድ ሁለት ጊዜ በኋላ ኤሊ እግዚአብሔር እየተናገረ ይሆናልና እነሆ ባሪያህ ይሰማል ብለህ ተናገር እንጂ ወደ እኔ አትምጣ አለው። ከዛ በኋላ ያ ድምፅ መጣ። ሳሙኤል ሳሙኤል አለው። እነሆ ባሪያህ ይሰማልና ተናገረኝ አለው። ዛሬ እግዚአብሔር በእውነት ነው የምላችሁ እየተጣራን ነው ያለው። ሲኤስ ሊዊስ የሚባሉ ታላቅ የእግዚአብሔር ሰው እንደዚህ አሉ። በጣም በምቹ ጊዜ እግዚአብሔር በለሆሳስ ይናገራል፣ በመከራ ጊዜ በፈተና ጊዜ ግን እግዚአብሔር ጮሆ ይጣራል ነው የምለው። እግዚአብሔር ጮሆ እየተጣራ ነው። በምናልፍበት ነገር፣ ባለንበት ዘመን፣ ጥያቄ በሞላበት በዚህ ዘመን እግዚአብሔር ጮሆ እየተናገረ ነው ያለው። ሳሙኤል ሳሙኤል እያለ ነው ያለው። ስማችሁን እዛ ውስጥ አስገቡና፣ ነገር ግን የሚሰማ ሰው እግዚአብሔር ይፈልጋል። በጣም ብዙ ሀሳቦች አሉን፣ ብዙ መናገር የምንፈልገው ነገሮች አሉ። እና በጣም ሁላችንም ታውቃላችሁ፣ የፖለቲካ ኮመንታተር ነን፣ ሀሳብ አለን። አክቲቪስት አይደለ ሰው የለ፣ ወይም ደግሞ በሃይማኖት አቅጣጫ ማናውቀው ነገር የለ። ሰው ሁሉ ይናገራል። ነገር ግን እግዚአብሔር አሁን የምናገረው ያለው እባካችሁ ለመናገር አትፍጠኑ፣ ለመስማት ግን ፍጠኑ ነው የሚለው። ለቁጣ ደግሞ የዘገያችሁ ሁኑ። በመናገራችን ብዛት ተቆጣን፣ ቁጠኞች ሆንን ማለት ነው። እና ያዕቆብ ስናገር ምናል፣ የእናንተ ቁጣ እኮ ደግሞ የእግዚአብሔርን ጽድቅ አይሰራም። እግዚአብሔር ሲቆጣ ብዙ ነገር አይቶ ነው። የእግዚአብሔር ቁጣ ደግሞ እንደኛ ቁጣ አይደለም። የሰው ቁጣ ግን የእግዚአብሔርን ጽድቅ ስለማይሰራ እባካችሁ ስሙኝ ነው የሚለው። ምን ያህል ከባድ ነው ይሄ ቃል! እንድንሰማው እግዚአብሔር አምላክ ይርዳን። ስለዚህ የመጀመሪያው ያዕቆብ በዛ መከራ ውስጥ ላሉት ከጥያቄያቸው የተነሳ ብዙ ለምናገሩት ሰዎች እባካችሁ እግዚአብሔርን ስሙ፣ ለመስማት ደግሞ ፍጠኑ ነው የሚላቸው። ሁለተኛው ሀሳብ መስማት ብቻ ሳይሆን ቃሉን ተቀበሉት ነው የምለው። አሁን አንድ እርምጃ ተቀበሉ። መስማት ጥሩ ነው፣ ነገር ግን ደግሞ ይህን ቃል ተቀበሉ ነው የምላቸው። ጌታ ኢየሱስ ክርስቶስ ስለ ዘሩ ሲናገር አንደኛው የመጀመሪያው መንገድ ዳር ወደቀ ይላል። እነዚህ ቃሉን የሰሙ ሰዎች ናቸው። ወዲያው ደግሞ ወፍ መታ ወሰደች፣ ሰይጣን መጥቶ ወሰደው ይላል። አልሰሙም ማለት አይደለም። ከመስማት የሚበልጥ ሌላ ነገር አለ፣ ቃሉን መቀበል። ቃሉን መቀበል ቁጥር 21 ላይ ምዕራፍ 1 21 ላይ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ይላል። ቃሉ ወደኛ ውስጥ ገብቶ ከመቀበላችን በፊት ከኛ ውስጥ መውጣት ያለበት ነገሮች አሉ፣ የምናስወግደው ነገሮች አሉ። ያዕቆብ እዚህ ቦታ ላይ ምን ይላል? ርኩሰትን ሁሉ ክፋትንም ሁሉ። እነዚህ ርኩሰትና ክፋት የመጡት ከየት ነው ብትሉ፣ አንደኛ ራሳችንን በራችንን ከፍተን ከለቀቅ ነው ከውጭ የሚገቡ ድምፆች በዛ አማካኝነት የመጡ አሉ። በስጋችን ምኞት ደግሞ ባለፈው ሳምንት እንዳየነው ተስበን የገባንባቸው ሊኖሩ ይችላሉ።
ነገር ግን የእግዚአብሔር ቃል ይወላችሁ ፈጥነን እንድንሰማ የእግዚአብሔርን ቃል ደግሞ በደንብ እንደምገባ እንድንቀበል መጀመሪያ ቧንቧው መጽዳት አለበት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ይወላችሁ ይሄን ቃል በደንብ እንድቀበሉ አማኞች ጴጥሮስ ደግሞ በሌላ መንገድ ይመክራቸዋል። እንግዲህ ክፋትን ሁሉ ተንኮልን ሁሉ ግብዝነትን ሁሉ ቅናትን ሁሉ ሐሜተኝነትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ ከሆነ ሃሌሉያ ለማዳን በርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። እግዚአብሔር የተባረከ ይሁን። ሌላው ተንኮል ያለበት ነው የምንሰማው ነገር በፖለቲካ ውስጥ ተንኮል አለ። የተለያየ ነገር በመጣው ነገር ውስጥ ተንኮል አለ። ተንኮል ያልተቀላቀለበት ንጹህ የሚያፋፋ የሚያሳድግ ጥበብ ያለበት ወደ እግዚአብሔር የሚያቀርበን ሃሌሉያ ይሄንን እምነታችንን በመልካም አኗኗራችን እንድገልጽ ሊያደርገን የሚቻለው ተንኮል የሌለው ድምጽ ያለው በዚህ በእግዚአብሔር አምላካችን ቃል ውስጥ ነው። ስለዚህ ጴጥሮስም ልክ እንደ ያዕቆብ አስወግዱ ነው የሚለው። ምን? ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዱ ነው የሚለው። እንግዲህ ታውቃላችሁ ፎሴታችን ውስጥ ቧንቧ ውስጥ ውሃ አልወርድ ስል አንድ ችግር አለ ማለት ነው። የሆነ ቦታ ሄዶ የተሰገሰገ ቆሻሻ አለ ማለት ነው። ስለዚህ ያንን የሚያደርጉ ሰዎች ያን ቆሻሻ ሲያወጡ ውሃው ኃይል ያለው ከምንጩ ኃይል ያለው ውሃ ሲወርድ እንመለከታለን። በጣም እንደሚገባ ይህንን ቃል እንድንሰማ ፈጥነን እንድንሰማ ከቧንቧ ውስጥ ቆሻሻው ሲወጣ ከሕይወታችን ውስጥ የማይጠቅም ነገር ሲወጣ ይገርማቸዋል። ተሻምተን የምንሰማው የእግዚአብሔርን ቃል ነው። የምንቀበለው ደግሞ የእግዚአብሔር ቃል ነው። ዛሬ ብዙ ቆሻሻ አለ። የዘረኝነት ቆሻሻ ቧንቧውን የዘጋ ማለት ነው። የሚገርማችሁ የሀገራችን ፖለቲካ አሁን ስታዩ ኦልሬዲ እኛ እናውቃለን፣ ቅድም እንደጀመርኩት እናውቃለን ማን ትክክል እንዳይደለ ማን ትክክል እንደሆነ እኛ ኦልሬዲ ገምግመናል። መስማትም አያስፈልግ፣ መናገር ነው የሚያስፈልገን እንጂ መስማትም አያስፈልገንም። ስለዚህ የኛ የሆኑ ሰዎች አሉ ሁሉ ጊዜ ልክ ናቸው የምንላቸው፣ የኛ የሆኑ ሰዎች አሉ ሁሉ ጊዜ ትክክል አይደለም የምንላቸው ሰዎች አሉ። ይሄንን ሐሳባችንን ደግሞ በደንብ አድርጎ የሚያራግቡልን አክቲቪስቶች አሉ። ወገኖች በጣም መጠንቀቅ ያስፈልገናል። እነዚህ ነገሮች በገቡ ቁጥር የቃሉ ረሃብ ደግሞ እየጠፋ የእግዚአብሔርን ድምጽ ደግሞ መስማት እያቃተን ይሄዳል ማለት ነው። አቅም እናጣለን። ይሄን ቆሻሻ ዛሬ አስወግዱ ነው የሚለው። እነዚህን አስወግዱ። እነዚህ ካልተወገዱ በስተቀር የእግዚአብሔርን ቃል እንደሚገባ ልትቀበሉ አትችሉም ነው የሚለው። ይገርማቸዋል። ቆሻሻው ሲወጣ ያዕቆብ ምዕራፍ 1 ቁጥር 22 ላይ ነፍሳችሁን ማዳን የሚቻለውን በውስጣችሁ የተተከለውን ቃል በየዋህነት ትቀበላላችሁ ይላል። ነፍሳችሁን ሊያድን የሚችለውን። ይሄ ነፍስ የሚለው የግሪክ ቃል የመጀመሪያው ቃል መጽሐፍ ቅዱስ የተጻፈበት የመጀመሪያው ቃል ላይ ሳይኪያችሁ ውስጥ ገብቶ ሊያድናችሁ የሚችለውን ነው የሚለው። ምን ማለት ነው? ይሄ ሳይኮሎጂ የሚለው ከዛ የመጣ ነው። ሳይካትሪ የሚለው የመጣው ከዛ ውስጥ ነው። ምንድን ነው? ሳይኮሎጂስቶች፣ የስነ ልቦና ሳይንቲስቶች፣ የስነ አእምሮ ሳይንቲስቶች ምንድን ነው የሚያደርጉት ቢባሉ ወደ ሰው ነፍስ ውስጥ ገብተው ከላይ ያለውን ቁስል አይደለም የሚያክሙት፣ ወደ ውስጠኛው ክፍል ገብተው ሰውየው የተቸገረበትን ከልጅነቱ ጀምሮ ሊሆን ይችላል ሌላው ሰው ሊያየው የማይችለው የውስጥ ነገር ለማዳን ነው የሚሞክሩት። ይሳካላቸው አይሳካላቸው፣ ነገር ግን አንድ ውጤታማ የሆነ ነገር ሳይኪያችን ውስጥ ገብቶ በውስጣችን የተቀረቀረውን ችግር ሊያወጣ የሚችል ነፍሳችሁን ለማዳን የሚችለውን ይህንን የእግዚአብሔር ቃል በየዋህነት ተቀበሉት ይላል። እንዴት ያድነን በየዋህነት ካልተቀበልን? መጀመሪያ በጣም ይህን ቃል ለመስማት የፈጠንን መሆን አለብን። የሰማነውን ቃል ለመቀበል ደግሞ በየዋህነት በእግዚአብሔር ፊት መገኘት መቻል አለብን።
ይኸውላችሁ ተጠቃሚ የሆኑ ቤተ ክርስቲያን ምሳሌ ሐዋርያው ጳውሎስ አንዳ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ እንዴት እንደተቀበሉት ይናገራል። ስለዚህ የተሰሎንቄ ሰዎች ወንጌል ወደ እነሱ ሲመጣ፣ የእግዚአብሔር ቃል ወደ እነሱ ሲመጣ፣ ስለዚህ የመልእክቱን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ እንደ ሰው ቃል ሳይሆን እንትና ተናግሮ ሄደ፣ ጳውሎስ ተናገረ፣ ጴጥሮስ ተናገረ እያላችሁ አይደለም። ከኛ የሰማችሁትን ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ስለተቀበላችሁ ሳናቋርጥ ሁል ጊዜ እግዚአብሔርን ስለናንተ እናመሰግናለን። ዛሬ አሁን ቸርቻችን ፕሮግራም አለ ነው የምንለው? ዛሬ ጥሩ ነበር ነው የምንለው? ወይስ ዛሬ እግዚአብሔር ተናገረ ነው የምንለው? ዛሬ ፓስተሩ ጥሩ አስተማረ ነው የምንለው? ዛሬ ሳይዘጋጅ መጣ ነው የምንለው? ወይስ ደግሞ ዛሬ እግዚአብሔር በቃሉ ተገዳኘን ነው የምንለው? የሚገርም ነገር ነው ወገኖቼ ሆይ፣ የእግዚአብሔር ቃል ይሰራል። ነገር ግን እንዴት እንደሰማ ነው እንዴት እንደተቀበል ነው ይወስነዋል። መዝሙረ ዳዊት ምዕራፍ 119 ታውቃላችሁ። በመጽሐፍ ቅዱሳችን ረዥሙ ምዕራፍ መዝሙረ ዳዊት ምዕራፍ 119 ነው። መጽሐፍ ቅዱስ እንዳለ የእግዚአብሔር ቃል ነው፣ ባለቤትነቱ የሱ ነው፣ የእግዚአብሔር ቃል ነው። መዝሙረ ዳዊት ምዕራፍ 119 ግን እንዳለ ስለ እግዚአብሔር ቃል ነው ተጻፈው። ይሄ ረዥሙ መጽሐፍ እንዳለ ጸሐፊው ደግሞ በጣም በሚገርም ሁኔታ የዕብራውያንን አልፋቤት ተከትሎ በእያንዳንዱ አልፋቤት በ8 ቁጥሮች አለያይቶ የእግዚአብሔር ቃል በሰው ሕይወት ውስጥ የሚያደርገውን ነገር ስጽፍ እንመለከታለን። እዛ መዝሙር ላይ ማን እንደጻፈ በውል ባይታወቅም ያው ብዙዎች የሚሉት እዝራን ነው። እዝራ ደግሞ ከሆነ የጻፈው እዝራ የሚታወቀው በሶስት ነገር ነው። አንደኛ እግዚአብሔርን ቃል በመስማት፣ የእግዚአብሔርን ቃል በማድረግ፣ የእግዚአብሔርን ቃል በማስተማር ነው። ያደርገዋል። ያደረገውን ነገር ነው የሚያስተምረው። እንግዲህ እዝራ ይህንን መጽሐፍ ስጽፍ እዛ ውስጥ ስለ እግዚአብሔር ቃል ስናገር የሚገርመኝ በጣም ገብታችሁ አንብቡ። የእግዚአብሔር ቃል ምን ያደርጋል የሚለውን እዛ ውስጥ አልገባም። ነገር ግን እንደዚህ ይላል። ብዙ ምርኮ እንዳገኘ ሰው በቃሌ ልቤን ደስ አለው ይላል። ገንዘብን እዚህ ጋር ሀብትን እዚህ ጋር ያስቀምጥና ምርጫዬ ሀብትና የእግዚአብሔርን ቃል ሳወዳድር የእግዚአብሔር ቃል ይበልጥብኛል። ሀብት የእግዚአብሔር ቃል ሲወዳደር የእግዚአብሔር ቃል መረጠ ጸሐፊው። ሁለተኛ ደግሞ ሌላ ያደረገው ነገር አለ። ምግብና ከዛ በኋላ የእግዚአብሔርን ቃል አወዳደረና ቃል ከማር ወለላ ይልቅ ለእኔ ይጣፍጠኛል፣ ከምግብ ይልቅ እኔ እግዚአብሔርን ቃል ወዳለሁ አለ። ስለዚህ ከምግብ በላይ እግዚአብሔር ቃል። ይሄ ብቻ ደግሞ አይደለም፣ ቃልህን ሳላነብ ልተኛ አልችልም፣ እንቅልፍና ምቾትና የእግዚአብሔርን ቃል ሲያወዳድር የእግዚአብሔር ቃል ይበልጥብኛል አለ። ዛሬ የእግዚአብሔርን ቃል በምንድን ነው የምንተካው? ምን ይሆን ኮምፒውት እያደረገ ያለው? እውነት የእግዚአብሔር ቃል ብልጫ ካለው እንሰማዋለን። የእግዚአብሔር ቃል ብልጫ ካለው እንቀበላለን። ይህንን ያህል ካልኩ ይበቃል። ወደ ሶስተኛውና ወደ መጨረሻው ሀሳብ ልውሰዳችሁ። ቃሉ መስማት ጥሩ ነው። ሁሉ ቃሉን ለመስማት የፈጠነ ለመናገር የዘገየውን ቃሉን በየዋህነት ተቀበሉ ይላል። ሶስተኛው ግን አድርጉት ይላል። ኑሩት ይላል። ምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ይሄ በጣም ፈተና ነው። እስቲ የሰማነውን ሁሉ ደምራችሁ የት ነን ያለነው ብለን ስናስብ ብዙ ሰምተናል። ነገር ግን እንደሚገባ እያደረግነው የሆነ ወይ የሚለውን ጥያቄ ዛሬም መስማት ጥሩ ነው፣ መቀበል በጣም ጥሩ ነው። የእግዚአብሔር ቃል ጉልበት ያለው ደግሞ በማድረግ ላይ ነው። ጌታ ኢየሱስ ክርስቶስ የተራራው ስብከት የሚባለውን የማቴዎስ ወንጌል ምዕራፍ 5:6-7 ሰብኮ ከጨረሰ በኋላ ያንን ስብከት የዘጋው በዚህ ነው። ሁለት ሰዎች ቤት ይሰራሉ አለ። አንደኛው ልባም ነው፣ ሁለተኛው ደግሞ ሰነፍ ነው። ሰነፉ ቤቱን በአሸዋ ላይ ሰራ፣ ሁለተኛው ግን ልባሙ ሰውዬ ቤቱን በአለት ላይ ሰራ።
ሁለቱንም ቤት የሚፈትን መከራ መጣ። ዝናብ ዘነበ፣ ጎርፍም ደግሞ ጎረፈ፣ ንፋስም ነፈሰ ይላል። እነዚህ የፈተና ምሳሌዎች ናቸው። የሁለቱም ቤት ተፈትነዋል፣ የእኔም የእናንተም ቤት። በዓለም ስላለን ሁላችንም በፈተና ውስጥ እናልፋለን። የእኛ ቤት ግን ጸንቶ እንዲቆም የሚያደርገው ምስጢሩ ምንድን ነው? ያንን ሲገልጽ ልባሙ ሰውዬ፣ ቤቱን በአለቱ ላይ የሰራው ሰውዬ ምሳሌነቱ ምንድን ነው ብባል፣ እነዚህ ቃሉን ሰምተው የሚያደርጉ ናቸው። ቃሉን ሰምተው የሚያደርግ ሰው ቤቱን በአለት ላይ የሰራ ልባም ሰው። አያችሁ፣ የሰማ ብቻ አይደለም፣ የተቀበለ ብቻ አይደለም፣ ሰምቶ ያደረገ ሰው ቤቱን በአለት ላይ የሰራ። ቃሉን ሰምቶ ግን ያላደረገው ሰው የተመሰለው ሰነፍ ሰው፣ ቃሉን ሰምቶ የማያደርግ ማለት ነው። አያችሁ፣ የቃሉ ጉልበት ያለው በማድረግ ላይ ነው፣ በመታዘዝ ላይ ነው። አንድ ልጆቻችን በጣም የሚወዱት ታሪክ አለ እና ታሪኩ የተጻፈው ባይገርማችሁ 150 ዓመት በፊት ነው። ዛሬም ግን ምሳሌነቱ በጣም በጣም ትክክለኛና ጣፋጭ ስለሆነ ልጆች ይወዱታል፣ ወላጆችም ደግሞ ከልጆቻቸው ጋር ማየት ይወዳሉ። ይሄም ምንድን ነው? የሶስት አሳማዎች ትንንሽ አሳማዎች ታሪክ ነው። ዘ ስሪ ሊትል ፒግስ የሚባል ታሪክ አለ፣ የልጆች ታሪክ ነው። እና እነዚህን ሶስቱን ህፃናት ልጆቿን እናትየዋ ታላቅ አሳማ ትመክራቸዋል። ልጆቼ ሆይ ህይወት ቀላል አይደለም፣ እኔ እናታችሁ አሁን ከቤት መውጣት ያለባችሁ ሰዓት ስለሆነ ልምከራችሁ። ማንኛውንም ነገር ዝም ብላችሁ በንዝላል አታድርጉ። ዛሬ ዝም ብላችሁ ላይ ላዩን አንዳንድ ነገር ካደረጋችሁ ነገ ይበላሽባችኋል። ስለዚህ የምታደርጉትን ነገር ልባችሁን በዛ ነገር ላይ አድርጋችሁ አድርጉ ብላ ትመክራችኋለች። ከዛ በኋላ ይህንን ብላ መክራቻቸው እነዛ ሶስቱ አሳማዎች ከቤት ይወጣሉ። ከቤት ይወጡና ሶስቱም አሳማዎች ቤት እንስራ ይላሉ። ቤት ለመስራት ሲጀምሩ ተነጋገሩና አንደኛው አሳማ እኔ በገለባ ነው የምሰራው ቶሎ ለመጨረስ፣ ሁለተኛው አሳማ ዝም ብሎ በሆነ እንጨት እሰራለሁ፣ ሶስተኛው አሳማ ደግሞ አይኔ ጊዜም ቦስት እናታችን መክረናለች፣ የምታደርጉትን ነገር ልባችሁን በዛ ነገር ላይ አድርጉና በትክክል አድርጉ ስላለችን እኔ ምንም ያድክመኝ በሸክላ ነው የምሰራው ትላለች። ከዛ በኋላ ሶስቱም አሳማዎች ቤታቸውን ሰርተው ጨረሱ። ታሪኩን ታውቁታላችሁ፣ የምታውቁት አማታቁትም ይሄ በጣም የአደባባይ እንትን ነው። ዩቱብም ውስጥ ገብታችሁ ማየት ትችላላችሁ። ከዛ እንደጨረሱ ባይገርማችሁ ተኩላ መጣች። ቤታቸው ከመሸ በኋላ ሶስቱ ማሳማች ቤታቸውን ከዘጉ በኋላ ተኩላ መጣችና በቃ ክፈችልኝ ትላለች ለአንደኛዋ። ቤቷን በገለባ ቤቱን በገለባ ወደ ሰራው አሳማ ትመጣና እባክን ቤትን ክፈትልኝ ትለዋለች። አልከፍትም ትላለች። ተው ክፈትልኝ፣ አልከፍትም። በኋላ አንተ ማትከፍት ከሆነ አውል ሀፍ አውል ፓፍ አውል ብሎ ዩር ሃውስ ኢን አሁን ይመጣና በኃይል ተነፍስበትና በአንተ ቤት ላይ ባለ በሌለኝ ትንፋሽ እገፋውና ይሄ ቤት ይፈርሳል ትላለ። በፍጹም አይፈርስም። ባይገርማችሁ ያ ተኩላ እንዳለው አደረገ፣ ያ ቤት ፈረሰ። ይሄን ታሪክ ወዳልሰማ ወደሚቀጥለው ቤት ሄደ። ማታ ያንኳኳና ክፈትልኝ ይለዋል። አልከፍትም፣ አንተ ባትከፍት ነገፋዋለሁ፣ ይሄ ቤት ይፈርሳል። በፍጹም ምንም ነገር ብታደርግ አይፈርስም አለ። ቅድም እንደ ዛተው ዛተና ከዛ በኋላ እፍ ስል ያ ቤት ፈረሰ። የለመደው ደግሞ ወደ ሶስተኛው ቤት ሄደና በሸክላ ወደ ተሰራው አለት ላይ ወደ ተመሰረተው ቤት ሄደና ክፈትልኝ። በየጊዜው ተኩላው ስሪቦ ወደ የተለያየ ቤት ሄድና ገብቶ መብላት ይፈልጋል። አትገባም እዚህ አንተ ካልከፈትክን እንደዛ አደርጋለሁ፣ በኃይል ቤቱ ላይ እንደዛ አደርጋለሁ፣ ትከፍታለህ፣ ቤቱ ውስጥ ገባለሁ። አትችልም። ሞከረ። ትንፋሹን ያለ በሌለ ሁኔታ ባለ በሌለ አቅሙ ከሁለት ሶስት እነዛ በወዳው ነው የፈረሱት። ይሄኛውን በጣም ሞክሮ ሲያቅተው በሌላ በምን መንገድ ነው እዚህ ቤት ውስጥ የሚገባው ብሎ ቤቱ ላይ ወጣ። በጓሮ ዞሮ ቤቱ ላይ ሲወጣ የጭስ ማውጫ ከላይ ያገኘና በዛ ወደ ውስጥ ወርዳለሁ አለ። ከዛ በኋላ አሳማው እሱ በጭስ ማውጫው እስኪወርድ ድረስ እሳት አነደደ ከታች።
ከዛ መሬት ሳይደርስ ጭሱ አፍኖት እዛው መንገድ ላይ ያሳመው እንደሞተ ታሪኩ ይናገራል። ይሄ ታሪክ ምን ያስፈልጋል ብትሉ በጣም ብዙ ሰዎች አሉ ቃሉን ብቻ እየሰሙ ስራ የለላቸው መከራ ሲመጣ ደግሞ አለ አይደል ይዟቸው የሚሄድ ብዙ ሰዎች ስላሉ ያዕቆብ የሚላቸው ይሄንን ነው። አረ ባካችሁ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርግ ቤቱን ባሻዋ ላይ የሰራ ሰው ይመስላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 23 ላይ ጌታ ለምን ተናገረ? ይሄንን ቤቱን ባለትና ባሻዋ ላይ የሰራው ሰዎች ለምን ተናገረ ብትሉት የምገርማችሁ ከዛ በላይ ቁጥር 21 23 ላይ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ የምለኝ ሁሉ መንግስተ ሰማያት የሚገባ አይደለም ብሎ ተናግሯቸው ሲያበቃ ነው ስለነዛ ሰዎች የተናገረው ጌታ። ከዛ አትገቡም ስላቸው በኋላ እንደዚህ ትላላችሁ በስሜ ትንቢት አልተናገርንም በስሜ አጋንንት አላወጣንም በስሜ ብዙ ታምራት አላደረግንም ትላላችሁ የዛን ጊዜ ከቶ አላውቃችሁም ከነራቁ ብዬ እመሰክርባችኋለሁ ይላል። ቆይ በደንብ አዳምጡኛው በደንብ ስሙኝ እስቲ እዚህ ጋ በስሜ ትንቢት አልተናገርንም እኔ በስሜ አጋንንት አላወጣንም እኔ በስሜ ብዙ ተአምራትን አላደረግንም እኔ ይላሉ እንጂ እንደ ቃልህን ሰምተን አልታዘዝንም እኔ ቃልህን ሰምተን አላደረግንም እኔ ሊሉ አይችሉም። አያችሁ አክቲቪቲ ላይ የተመሰረተ ነገር ማለት ነው። የሆነ የሚያደርጉት ነገር አለ። እነዚህ የውጭ ሰዎች አይደሉም፣ የቤት ሰዎች ናቸው። ስሙን የሚያውቁ ናቸው፣ በስሙ አጋንንት የሚያወጡ ናቸው፣ ታምራት የሚያደርጉ ትንቢት የሚናገሩ ናቸው። ነገር ግን አይታዘዙም ማለት ነው። በእውነት እግዚአብሔር ከዚህ ይጠብቀን። ቅዱሳን እግዚአብሔር ከዚህ ይጠብቀን። ማቴዎስ ወንጌል ምዕራፍ 12 ቁጥር 46 ላይ የምገርማችሁ ጌታ ኢየሱስ ክርስቶስ ራሱ ይሄን የመንግስት ቃል እያስተማረ ይያለ መጥቶ በር ተንኳኳ። ገናም ለህዝቡ ሲናገር ሳለ እነሆ እናቱና ወንድሞቹ ሊያናግሩት ፈልገው በውጪ ቆመው ነበር። ከዛ በኋላ አንደኛው ገባና እናቴና ወንድሞቼ እኮ በውጪ ቆመዋል አሉት። ጌታ ኢየሱስ ሲናገር እንዲህ አለ፣ እናቴ ማን ናት? ወንድሞቼ ስነ ማን ናቸው? ወንድሞቼና እናቴ የአባቴን ፈቃድ የሚያደርጉ ሁሉ ናቸው። ዋው! የሚያደርግ ሁሉ ናቸው። ስንት ነገር ነው አሁን የተማርነው? ሶስት ነገር ነው። ፈጥኖ ቃሉን መስማት፣ በየዋህነት ቃሉን መቀበል፣ ከዛ በኋላ ደግሞ ቃሉን ማድረግ። እዚህ ጋ ነው ቃሉን ማድረግ። ሶስተኛ ጊዜ ልድገመው፣ ቃሉን ማድረግ። ያዕቆብ ምን ይላቸዋል? ቃሉን የማያደርግ ሰው ፊቱን በመስተዋት እንደሚያይ ኋላ እንደሚረሳ ሰው ነው። የምገርማችሁ ሁላችንም መስተዋት እንጠቀማለን። በነገራችን ላይ የእግዚአብሔር ቃል በዚህ ቦታ የቀረበው እንደ መስተዋት ነው። ስለዚህ መስተዋት ያለውን ነገር ነው የሚያሳየን እና ያሳየናል። ከዛ በኋላ አክሽን መውሰድ፣ መስተዋቱ ያሳየንን ነገር ማስተካከል። መስተዋቱን ያየው ሰው ኃላፊነት ነው። ቃሉ መስተዋት ነው። ያዕቆብ ግን ምን ይላል መሰላችሁ? የማያደርግ ሰው ፊቱን በመስተዋት እንደሚያይ ኋላ ደግሞ ምን እንዳየ እንኳን ግድ የሌለው ሰው ነው። ምን አስፈለገ ታዲያ መስተዋቱ? እና ይሄ ሰው ስለ መስተዋቱ ነው የሚናገረው። ያይና አንዳንድ ጊዜ መስተዋቱ ያለውን ነገር ያሳየናል። እና የምንፈልገው መልክ የልጅነታችን ሊሆን ይችላል። የምንፈልገው መልክ ሌላ ሊሆን ይችላል። የመስተዋቱ ጥፋት አይደለም። መስተዋቱ አሁን ያለውን ነው የሚያሳየን። ከዛ እንደውም እንድና አስፈላጊ ከሆነ ችግሩ መስተዋቱ ጋር ስላለ ብለን የተሻለ መስተዋት እንቀይራለን። በደንብ የሚያሳይ መስተዋት እንፈልጋለን። መስተዋቱ ግን ከመጣ አሁንም የሚያሳየን ያለውን ነገር ነው። ስለዚህ ትልቁ ስህተት ያለው መስተዋቱ ጋር ሳይሆን መስተካከል ያለበት ነገር ያለው እኛ ጋር ነው። የመጨረሻ ሐሳብ ያዕቆብ ምንድን ነው የምነግራቸው? ይውላችሁ አንደበቱን ሳይገታ ልቡን እያሳተ
ኤኮት ትልቅ ትልቅ ከባድ ነገር ነው ያዕቆብ የምናገረው ያለው። እያመለከ ማለት እየዘመረ መዝሙር እየሰማ ቃሉን እየሰማ አንደበቱን ሳይገታ ነገር ግን ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ማንም ቢኖር የሱ አምልኮ ከንቱ ነው ይላል። እንግዲህ እግዚአብሔር በእውነት ነው የሚላቸው አምልኳችንን የእግዚአብሔር እንዲቀበል መስዋዕቱ ዛሬ የሚያሳየን ነገር እንድናስተካክል ቅዱሳን ጌታ እግዚአብሔር ይርዳን። ከዛ ምን ይላል? ንጹህ የሆነ አምልኮ ግን ንጹህ የሆነ ነውርም የሌለበት አምልኮ ግን በእግዚአብሔር አብ ዘንድ ይሄ ነው፣ ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ፣ በዓለም ከሚገኘው እድፍ ሰውነትን መጠበቅ ነው ይላል። እንግዲህ እዚህ ጋር ያዕቆብ ጻፈው ሶስት ነገር ነው። ይሄ ብቻ ነው ማለት አይደለም። ሶስት ነገር፣ አንደኛ ወላጆች የሌላቸው ልጆች፣ ተቅበዝባዥ የሆኑ ልጆች፣ የምመክራቸው የሌላቸው ልጆች፣ ሜዳ ላይ የወደቁትን ልጆች፣ ለነዛ አባት ወላጅ እናት መሆን መቻል፣ አይዟችሁኛ አለን ማለት መቻል ነው። ሁለተኛ ደግሞ ባልቴቶችም በመከራቸው። ምንድን ነው የሆነችው ባልቴት? ባሏ ሞቶባታል፣ ብቻዋን ነው ያለችው። ስለዚህ በቂ መከራ አለባት በሷ ህይወት፣ በዓለም ካለው ከሌላው ጋር ተደምሮ በራሷ ህይወት የምታልፍበት በቂ መከራ አለ። ለእነዚህ ሰዎች እኔ አለሁ በሏቸው፣ ተግባራዊ ነገር አድርጉ። ሶስተኛ ደግሞ ተቀደሱ፣ ራሳችሁን በዓለም ካለው በጣም ብዙ ቆሻሻ ነገር ጠብቁ ነው የሚላቸው። ይሄ ብቻ ነው? ይሄ ብቻ አይደለም፣ ግን በቂ ነገር እዚህ ላይ ተነስቷል። እንደ ቤተ ክርስቲያን ሁል ጊዜ በእውነት እግዚአብሔር እንዲረዳን የሚያስፈልገው ከአምልኳችን ጋር ተጨባጭ የሆነ ነገር ማድረግ ተጨባጭ። እንደውም ቃሉ በተሰማ ጊዜ በዛ በእግዚአብሔር ቃል ውስጥ ይኸውላችሁ፣ በጣም ብዙ ባይብል ስተዲ የሚያዘጋጁ ሰዎች ቃሉ ከተነበበ በኋላ እግዚአብሔርን የማመሰግንበት ነገር እዛ ቃል ውስጥ አለ ወይ ብላችሁ ጠይቁ ይላል። ሁል ጊዜ ማለት ነው። ከተነበበ በኋላ ከተሰበከ በኋላ ካጠናን በኋላ እዚህ ቃል ውስጥ እግዚአብሔርን የማመሰግንበት ነገር አለ ወይ? ሁለተኛ ከዚህ ቃል የተነሳ ንስሐ የምገባበት ጉዳይ አለ ወይ? ሶስተኛ ከዚህ ቃል የተነሳ ደግሞ እንድታዘዝ እግዚአብሔር የሚፈልገኝ ነገር አለ ወይ ብላችሁ ጠይቁ። ፕራክቲካል የሆነ ነገር የሌለበት እንደዚሁ እውቀት ብቻ እየጨመርን በአእምሮ ብቻ እያደግን ተግባር የሌለው ክርስትና እንድንኖር እግዚአብሔር አይፈልግም። ለዚህ ነው በቤተ ክርስቲያናችን እንደምታውቁት ሁላችንም ባለው ላይ እግዚአብሔር ጀነረስ የሆነ የተባረከ ጉባኤ ሰጥቶናል። እግዚአብሔርን ስለ እናንተ እናመሰግናለን። ግን ቃሉ በተነገረ መጠን በአሁኑ ጊዜ ዓለማችን ምድራችን በብዙ ችግር ውስጥ በምታልፍበት በዚህ ደቂቃ የህዝባችንን ነገር ሳናውቅ ቀርተን አይደለም፣ አለመራራት ኖሮ አይደለም። አድርጉ ኢመርጀንሲ ፈንድ አለ። ኢትዮ ደንቨር ዳት ካም ወይም ዳት አርጉ ስትገቡ ከአስራታችሁ በተጨማሪ የተቸገሩ ሰዎች አሉ። ቤተ ክርስቲያን እናት ማለት ነው። እናት ደግሞ ብዙ አይን አላት። እናንተ በግላችሁ የማታዩትን እኛ እንደ ቤተ ክርስቲያን እንደ መሪዎች የምናየው ችግር የምናየው ቀዳዳ አለ። ስለዚህ ለኢመርጀንሲ ፈንድ ስጡ። ኮሚኒቲው ይጠይቀናል። ሀገር ቤት ያሉት ይጠይቁናል። ስለዚህ ስጡ ስንል አለማሰብ አይደለም ወገኖች ሆይ። ይሄን ቃል ካነበብን በኋላ ሁል ጊዜ መታዘዝ ያለብን ነገር አለ ወይ ማለት እንድንችል ነው። እግዚአብሔር አምላክ ስሙ የተባረከ ይሁን ወገኖቼ። ይሄ ትልቅ ሀሳብ ነው። ቃሉን ፈጥናችሁ ስሙ። ቃሉን በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ። ጌታ ነው ይሄን የተናገረው። ጌታ ነው። ይሄ ፕሮግራም ከተዘጋ በኋላ ጥሩ ነበር ዛሬ እንድትሉ አንፈልግም። ጥሩ ነበር እንድትሉ አይደለም። እግዚአብሔር ተናግሮኛል። የማመሰግንበት ነገር አለ። ንስሐ የምገባበት ነገር አለ። መታዘዝ ያለብን ነገር አለ። የሚዘጋው ጣቢያ አለ ወይ? የማልሰማው አክቲቪስት አለ ወይ? የሚዘጋው ሶሻል ሚዲያ አለ ወይ? የማዳምጠው አለ ወይ? ብለን ንስሐ ገብተን እንድንስተካከል እግዚአብሔር ሁላችንንም ይርዳን። እግዚአብሔር አምላክ ይባርካችሁ። ሁላችንም እንጸልያለን። እግዚአብሔር ሆይ ከፍ እናደርግሃለን። ስምህ የተባረከ ይሁን። ዛሬ ጌታ እግዚአብሔር ሆይ በተናገርከን አቅጣጫ ፈጥነን አንተ እንድንሰማ አንዳንዶቻችንን በዚህ ጌታ እግዚአብሔር ሆይ
በኮቪድ ምክንያት ቤት በተዘጋበት የሥራ ለውጥ ባለበት በዚህ ጊዜ አንተ ግን ያ አይደለም ያንተ ጉዳይ እገሌ ይያልክ እየጠራህ ነው እገሌ ይያልክ ገና ቀድሞ መጠራው ነኝ ይያልክ እየጠራህ ነው ያለው ሃሌሉያ ገና ከልጅነታችን የተናገርከን ነገር ያሳሰብከን ነው ያለው እግዚአብሔር አባትና አምላክ ሆይ እባክህ ጌታ ሆይ ጆሮአችንን ክፈትልን በኢየሱስ ስም ደግሞ እምንሰማቸው አንተን እንዳፈጥነን እንዳንሰማ እግዚአብሔር የእግዚአብሔር ቃል አፕታይት በእኛ ውስጥ እንዳይኖር የዘጋ ቆሻሻ ርኩሰት ክፋት ተንኮል ምቀኝነት እግዚአብሔር አባትና አምላክ ሆይ በኢየሱስ ስም በዓለም ካለው ነውር ይላል ጌታዊ ቃልና በኢየሱስ ስም ህይወታችን የጸዳ እንዲሆን እንጸልያለን እግዚአብሔር ሆይ ባክህን ዝም ብለን ሌላ ፕሮግራም ዝም ብለን ሌላ ስብከት አይሁንብን እግዚአብሔር ሆይ እንድንታዘዝ እርዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን እምነታችን ስራ ያለው ሃሌሉያ በመልካም ስራ ጌታ እግዚአብሔር ሆይ አንተን እንድናከብር እርዳን ሰው በስራ አይድንም ነገር ግን የዳነ ሰው በስራው ጌታዊ እምነቱን ይመስክራልና በዚህ ከተማ ውስጥ ያንተ ምስክሮች አድርገን ሃሌሉያ በሰማይ ያለው አባታችን አንተ እንድትከበር በማከላችን በስራችን አንተን ጌታ እግዚአብሔር ሆይ ከፍ እንድናደርግ አግዘን እኔ ጸልያለሁ ጌታ ሆይ አዲስ ውሃ ይለቀቅ አዲስ ረሃብ ይለቀቅ አዲስ አፕታይት ይሰጠን ሃሌሉያ ዘማሪው እንደዚህ አለ ቃሌ እነሆ በላሁት በአፌም ጣፈጠኝ እንደምል እግዚአብሔር አባትና አምላክ ሆይ ለዚህ ያውቃል ለዚህ ተንኮል ለለበት ቃል እግዚአብሔር ሆይ ውስጣችን እንዲከፈት በኢየሱስ ስም እንጸልያለን ተናገረን እግዚአብሔር ሆይ ተናገረን እግዚአብሔር አባትና አምላክ ሆይ በግላችን ተናገረን ለሊት ተናገረን ቀስቅሰ ተናገረን በማለዳ ተናገረን ሃሌሉያ እግዚአብሔር እኮ እንዲህ አለኝ የሚሉ ሰዎች በማከላችን ይብዙ እንትና አለ ሳይሆን ፖለቲሻኖች አሉ ሳይሆን እግዚአብሔር አባትና አምላክ ሆይ እግዚአብሔር ዛሬ ለሊት እንዲህ አለኝ የሚሉ እግዚአብሔር ሆይ ፕሮፌቲክ ድምጽ ያላቸው መልእክት ያላቸው ሰዎች በማከላችን እንዲበዙ እንጸልያለን ክብር ሁሉ ለእግዚአብሔር ለአምላካችን ይሁን ከፍ እናደርጋለን በኢየሱስ ጌታ ስም